ሰላም ውድ ተከታዮች እንዲሁም ቤተሰቦች እንደምን አላችሁ? እኔ እንግዲህ ያው ወደ 210 የሚጠጋ ሰብስክራይብ ነው ያሉኝ። እናንተን በጣም ነው ማከብራችሁ። በዚሁ አጋጣሚ እንኳን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ፣ እንዲሁም የፋሲካ በዓል ማለት ነው። በጣም ስለማከብራችሁ እናንተን እንኳን አደረሳችሁ ልል ነው የመጣሁት። ለሌሎቹ ደግሞ ኢትዮጵያውያን እንዲደርስልኝ ሼር በማድረግ አድርሱልኝ። አገራችን ኢትዮጵያን ሰላም ያድርግልን። መጪው ዘመን የተባረከ ይሁን። መልካም በዓል ይሁንላችሁ። ይመቻችሁ።